የመጀመሪያው ጥቃት በተለይ በመስራቁ ሀገሪቱ ክፍል ነው የሚባለው ሩሲያ ካዘቻቸው ግዛቶች ሩሲያን ጠራርጎ ለማስወጣት የሚደረግ ጦርነት ነው ከዛም አልፎ ተርፎ መጠናዊ ጉዳት በሩሲያ ክልል ውስጥ መንግስት ለማድረስ መስሎ ይታያል ባለፈው ጊዜም የተለያዩ ሙከራዎች ተደርገው ነበር እስቲ እዚህ ላይ ጥያቄ ያለኝ መጠናዊ ውይይት እንድናደርግበት በተለይ የዓለም ዜና መሰራጫዎች ሁሉም እንደየፍላጎቱ ነው የሚዘግበው የምዕራብ ሀገሮች የሩሲያን መሸነፍ ስለሚፈልጉ ዩክሬንያን እያጋነኑ ያወራሉ በአንጻሩ ለሩሲያ የሚቀርቡ የአውሮፓ ሀገሮች አልፎም ተርፈው የሩሲያ ማሸነፍና የአሜሪካን መንበርከክ የሚፈልጉ የአፍሪካ ሀገሮች የአፍሪካ የዜና ምንጮች በበኩላቸው አንበሳው የሩሲያ ጦር ኃይል ይላሉ ለምሳሌ ፈታ የተሰኘው ባለፈው ጊዜ ተደጋግረንበታል የድረገጽ አለ በአማርኛ ቋንቋ እንዴት ብሎ እንደሚጽፈው እግዚአብሔር ይወቅ ሩሲያ አሸነፈች ነው ያልሆነ ነገር ያውለ እንግዲህ ትልቁ ችግር ምንድነው አብዛኛው ዘገባዎች እንዲህ አይነት ዘገባዎች የሚወጡት ከስሜት አንጻር የሆነ የስሜት ነው እንጂ ማለትም ፋክት ወይ ማረጋጋጫ የሌለበትን ነገር ከስሜት አንጻር የመጻፍ ሁኔታ መሰለኝ በደም ሰምቻለሁ ትክክል ነው በትክክል እንግዲህ ድጋፍ ማድረግ ይፈልጋሉ እና ለሩሲያ ድጋፍ ማድረግ ስለሚፈልጉ አዚያንን በሙሉ እንዳለ በሩሲያ የሚደርሰውን ጥቃት ወደ ኋላ በማድረግ ግን ሩሲያ ምንም እንዳልተነካች የሩሲያ ወታደሮች እንዳልሞቱ አድርገው በዩክራይን ላይ የሚደረገውን ሁኔታ ብቻ ያንን ማራገብ ብዬ ነው የምጠራው ነው ይሄ የማራገብ ሁኔታ ነው እንጂ በሚዛናዊ በሆነ ሁኔታ አይ ምን እየተካሄደ ነው ምን የሆነ ነው በዩክሬን በኩልስ ምን አለ ምን ምላሽ አለ አንዲት ትንሽ ሀገር ነች ዩክሬን እና ሩሲያ ደግሞ ግዙፍ ሀገር ነች እና በዚህ ላይ የነበረው የጦር መሳሪያ የጦር ኃይል አደረጃጀት በአጠቃላይ የነበረው ሁኔታ ስንመለከት ያው ሩሲያ በስንት ጥፍ ዩክሬንን የምትበልጥ ነች ግን አሁን ከአመት ወደ 2-3 ወር በላይ ዩክሬን በሚያደርጉት በእንዲያውም በግር ውጊያ ከሆነ ፊት ለፊት እስካሁን ድረስ በነበረው የሩሲያ ወታደሮች ተመተው ተሸንፈዋል በዚህ ላይ በእውነት መተማመን ያስፈልጋል ሌሎችም ደግሞ የሚዘግቡት ማወቅ ያለባቸው በእግረኛ ጦር የዩክሬን ወታደሮች በጣም በከፍተኛ ደረጃ አሸንፈዋቸው ግን በሩሲያ የሚመጣው የአየር ድብደባ እና ሌሎችም ደግሞ በጣም ከፍተኛ ርኅራኄ የሌላቸው ድብደባ የሚካሄዱት ያ በሚሆንበት ጊዜ አዎ ያ ከፍተኛ ድጋፍና እርዳታ እየሆነላቸው አዎ አንዳንድ ቦታዎችን ለማያዝ ችሏል ግን ከዚህ በፊት እኮ አስበውት የነበረው ዩክሬንን ሙሉ በሙሉ እንቆጣጠራለን ብለው በሶስት ቀን በአራት ቀን ይኸው ከአመት በላይ ሆኗል አይደል እንዴት ታዲያ ጦርነቱ